ሰላምታችን በያላችሁበት ድረስ የተከበራችሁ የአማራ ብዙሃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የለቱን ዋናውና ዜናዎች ዘን ቀርበናል። ከዜናዎቹ ጋር ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳለፍ የኤርትራው ፕሬዝዳንት ኢሳይያስ አፈወርቅ ለሶስት ቀናት የሥራ ጉብኝት ኢትዮጵያ ገብተዋል። ፕሬዝዳንት ኢሳይያስ አፈወርቅ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳይያስ አፈወርቅ የግልግል ግቤ 3 የኃይል ማመንጫ ግድብን ጎብኝተዋል። በስፍራው እየተሰራ ያለውን የገበታ ለሀገር ፕሮጀክት አካል የሆነውን የሰው ሰራሽ ሐይቅ ግንባታንም ጎብኝተዋል። ለሶስት ቀናት የመጡት ፕሬዝዳንት ኢሳይያስ አፈወርቂ የጅማ ዩኒቨርሲቲን ጨምሮ በጅማ ዞን የሚገኙ የልማት ስራዎችን ጎብኝተዋል። ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለቱ ሀገራት የሁለትዮሽ ግንኙነት ዙሪያም ይመክራሉ ተብሎ ይጠበቃል። የበረሃ አንበጣ መንጋ የከፋ ጉዳት እንዳደረሰ ክልሉ ከፌደራል መንግስት ጋር በመተባበር እየሰራ መሆኑን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። በክልሉ ምስራቅ አማራ ቀጣና የአንበጣ መንጋ በሰብል ላይ ጉዳት እያደረሰ ነው። የጉዳት መጠኑ የከፋ እንዳይሆን ህዝቡን በማስተባበር ከመስራት ጀምሮ በፌደራል መንግስት በተገኘው አውሮፕላን በመታገዝ የኬሚካል ርጭት እየተካሄደ መሆኑን ርዕሰ መስተዳድር ተመስገን ጥሩነህ ገልጸዋል። የበረሃ አንበጣ መንጋውን በአፋጣኝ መከላከል ካልቻን ወደ ሌሎች አካባቢዎች ላለመስፋፋት ዋስትና የለንም ያሉት ርዕሰ መስተዳድሩ ከሰሞኑ ወደ ሀገር ውስጥ የሚገቡ አውሮፕላኖችን በመጠቀም ጭምር ለመከላከል ከፍተኛ ጥረት እንደሚደረግ አስታውቀዋል። ከአርሶ አደሩ በተጨማሪ ወጣቶች፣ የአካባቢው ማህበረሰብና የጸጥታ ኃይሉ የአንበጣ መንጋውን ለማባረር እያደረገ ያለውን ጥረትም አጠናክረው እንዲቀጥሉ ርዕሰ መስተዳድሩ አሳስበዋል። ምክትል ርዕሰ መስተዳድር ዶክተር ፋንታ መንደፍሮን ጨምሮ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ አስተባባሪና የከተማ ልማት ቤቶች ኮንስትራክሽን ቢሮ ኃላፊ፣ የግብርና ቢሮ ኃላፊና ምክትሎች የበረሃ አንበጣ መንጋ በተከሰተባቸው አካባቢዎች ተገኝተው ለመከላከል ተግባሩ አመራር እየሰጡ እንደሚገኝ ከሰሞኑ መዘገባችን ይታወሳል። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በደቡብ ጎንደር ዞን በኩታ ገጠም የለማ የጤፍ ማሳን ጎብኝተዋል። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በደቡብ ጎንደር ዞን እስቴ ወረዳ ዝጎራ ቀበሌ በኩታ ገጠም የለማ የጤፍ ማሳ ጎብኝተዋል። የደቡብ ጎንደር ዞን ዋና አስተዳዳሪ ቀለም ወርቅ ምህረቴን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተው በመኸር እርሻ እየለማ የሚገኘውን የኩታ ገጠም የጤፍ ማሳ ተመልክተዋል። የጤፍ ማሳዎቹ የተሻሻሉ ዝርያዎችና ለአርሶ አደሩ የዘር ብዜት የሚጠቅሙ ናቸው ተብሏል። ዘገባው የስማቸው ሸቴ ነው። በአማራ ክልል በ2013 የበጋ ወራት 3.1 ሚሊዮን በጎ ፈቃደኛ ወጣቶች በተለያዩ የሥራ ዘርፎች እንደሚሳተፉ የሴቶች ሕፃናትና ወጣቶች ጉዳይ ቢሮ አስታወቀም። በክልሉ ባለፉት የክረምት ወራት በጎ ፈቃደኛ ወጣቶችን ሴቶችና አደረጃጀቶች በተለያዩ የሥራ ዘርፎች በማሳተፍ በመንግሥትና በህብረተሰቡ ያልተሸፈኑ ሥራዎችን መሸፈን እንደተቻለ ቢሮው ገልጿል። የአማራ ክልል ሴቶች ሕፃናትና ወጣቶች ጉዳይ ቢሮ የወጣቶች ማካተት ንቅናቄና ተሳትፎ ዳይሬክተር አወቀ መንግስቴ እንዳሉት በክረምት የበጎ ፈቃደኞቹ የተከናወኑ ተግባር በገንዘብ ሲተመን 2.1 ቢሊዮን ብር ይገመታል። በጎ ፈቃደኛ ወጣቶቹ ትምህርት ቤቶችን በመጠገንና በማጽዳት፣ የትምህርት ቅስቀሳ በማድረግ፣ ችግኝ በመትከል፣ የአረጋውያንን ቤቶች በመጠገንና በመንከባከብ ያበረከቱት አስተዋጽኦ የሚመሰገን እንደሆነ ገልጸዋል። ከጥቅምት 1 2013 ዓ.ም ጀምሮ እስከ ሰኔ 30 2013 ዓ.ም ደግሞ በበጋ ወራት በሚሰሩ ስራዎች 3.1 ሚሊዮን በጎ ፈቃደኛ ወጣቶችና አደረጃጀቶችን ለማሳተፍ በቅድ መያዙን አስታውቋል። በዚህም ወደ 4.3 ቢሊዮን ብር የሚገመት አስተዋጽኦ ለማበረከት ታቅዷል። ወጣቶች በተለይም የበረሃ አንበጣ መንጋን በመከላከል፣ የእምቦጭ አረምን በማስወገድ፣ የኮሮና ቫይረስ ወረርሽኝን በመከላከል፣ ደም በመለገስና መሰል የበጎ ፈቃደኝነት ተግባራት ላይ ይሰማራሉ። ቀጣይ ሀገራዊ ምርጫ ሰላማዊና ሁሉም ዜጋ የሚሳተፍበት እንዲሆን በጎ ፈቃደኞቹ ከፍተኛ ሚና እንደሚጫወቱም እንደሚጠበቅ ዳይሬክተሩ ገልጸዋል። ቢሮው በጎ ፈቃደኞችን በማሳተፍ የንቅናቄ መድረክ አዘጋጅቶ ወደ ስራ ለመግባት ዝግጅት ማጠናቀቁንም አቶ አወቀ ተናግረዋል። 13ኛው ብሔራዊ የሰንደቅ ዓላማ ቀን ሰንደቅ ዓላማችን ለሰላማችን ለአብሮነታችንና ለሀገራዊ ብልጽግናችን በሚል መሪ ሀሳብ ተከብሯል። በክብረ በዓሉ ላይ የፌዴሬ ፕሬዝዳንት ሳህለወርቅ ዘውዴ፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፉ፣ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የጥንታዊት ኢትዮጵያ አርበኞች ማህበር ተወካዮች ተገኝተዋል። በበዓሉ ላይ ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግር ዛሬ በዓለም አቀፍ ደረጃ ቀና ብለን የምንንቀሳቀሰው ለዚህ ሰንደቅ ዓላማ በተከፈለው ደምና አጥንት ነው። ማንም እንሆን ማን ሰንደቅ ዓላማችን ብሔራዊ አርማችንና የአብሮነት ምልክታችን ነው ብሏል። የእናት ሆድ ዝንጉርጉር እንደሆነ ሁሉ ከእርሷ የተወለድን ሁላችን በአንድ
አቅፋ የያዘችውን ኢትዮጵያ ልዩነቶቻችንን በማቻቻል አንድ በመሆን ልንቆምላት ይገባል ሲሉም ጥሪ አቅርበዋል። ሰንደቅ ዓላማችን የምናኮረው በኢትዮጵያ ሉዓላዊነት ላይ የማይደራደር ሐሳቡን በነጻነት ለመናገር የማይሰጋ ለጥላቻ ፊት የማይሰጥ ኢትዮጵያን አሳልፎ የማይሰጥ ትውልድ ለማፍራት ስንችል ነው ሲሉም ፕሬዝዳንቷ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ባለፉት 3 ወራት የተላዩ ማድናትን በማምረትና ለውጭ ገበያ በማቅረብ ከ178 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ መገኘቱን የማድንና ነዳጅ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የሩብ ዓመት አፈጻጸምን አስመልክቶ መግለጫ ሰጥቷል። ሚኒስትሩ ኢንጂነር ታከለ ኡማ በመግለጫቸው እንደተናገሩት በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ በማድን ዘርፍ ምርትና ግብይት ላይ ተጽዕኖ ማሳደሩን አንስተዋል። በወርቅ ላይ በተደረገው የዋጋ ማሻሻያና የኮንትሮባንድ ቁጥጥር ከዘርፉ የሚገኘውን ገቢ ለማሳደግ እንደተቻለም ኢንጂነር ታከለ ገልጸዋል። በማድን ምርት ሂደቱን በሩብ ዓመቱ በአጠቃላይ በማድን ዘርፉ ከ30,000 ለሚበልጡ ዜጎች የሥራ ዕድል መፈጠሩን ኢንጂነር ታከለ ኡማ ገልጸዋል። ኢትዮጵያ ወደ ውጭ ልካ የውጭ ምንዛሬ የምታገኝባቸው የማድን ምርቶች በአብዛኛው በጥሬ ዕቃነት የሚላኩ እንጂ እሴት የሚጨመርባቸው እንዳልሆኑ አመላክተዋል። ያካሄድ ለዘርፉ የሚገኘውን የውጭ ምንዛሬ ቀንሳል፣ ወደፊት ያሰራር እንዲስተካከል እንደሚሰራም ሚኒስትሩ ገልጸዋል። ማድን የሚገኝባቸውን አካባቢዎች በጥናት የመለየትና ሳይንሳዊ ማድን ማምረት ተግባራትም የወደፊት ትኩረት አቅጣጫዎች መሆናቸው ተገልጿል። በለጠ ታረቀ ነው የዘገበው። በቦሌ ዓለም አቀፍ አውሮፕላን ማረፊያ 3.4 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር ዋለ። 1.4 ኪሎ ግራም መጠን ያለው ወርቅ አዲስ አበባ ከሚገኘው የካሜሮን ኤምባሲ ወደ ካሜሮን የውጭ ጉዳይ ሚኒስቴር የተላከ መልእክት በማስመሰል ከሀገር ለማስወጣት ሲሞክር ነው በቁጥጥር ስር የዋለው። ወደ ካሜሮን ለመጓዝ ዝግጅት ሲያደርግ የነበረ መንገደኛ የዲፕሎማቲክ መልእክት በማስመሰል ለማሳለፍ ሲሞክር በማሽን በታገዘ ፍተሻ ነው የተያዘው። ከገቢዎች ሚኒስቴር የተገኘው መረጃ እንደሚያመለክተው የተያዘው ወርቅ በወቅታዊ የብሔራዊ ባንክ የመግዣ ዋጋ 3 ሚሊዮን 400 ሺህ ብር ግምታዊ ዋጋ ወጥቶለታል። የገቢዎች ሚኒስቴር የሀገርን ሀብት ከምዝበራ የታደጉ የጉምሩክ ሰራተኞችና የጸጥታ አካላትን አመስግኗል። በመጨረሻም የውጭ ዜና፣ የኮሮና ቫይረስ በገንዘብ ኖቶች፣ በእጅ ስልኮችና በማይዝጉ ብረቶች ላይ ለ28 ቀናት ሊቆይ እንደሚችል ተመራማሪዎች አስታወቁ። የአውስትራሊያ ብሔራዊ ሳይንስ ድርጅት እንዳስታወቀው የኮሮና ቫይረስ ከተያዙ ሰዎች ይልቅ ሲጠቀሙባቸው በነበሩ ቁሶች ላይ ረዘም ላለ ጊዜ ሊቆይ ይችላል። ሊሆን የሚችለው ግን ሰዎች የተጠቀሙበትን ቁሳቁስ በአልኮል ካላጸዱ ነው። ተመራማሪዎች ቫይረሱ በቁስ አካላት ላይ ይቆያል ተብሎ ከሚታሰበው ጊዜ በላይ እንደሚቆይ መረዳታቸውን አስታውቀዋል። ነገር ግን ጥናቱ የተካሄደው በጨለማ ክፍል ውስጥ ተቀምጠው በነበረው ቁሳቁስ ላይ መሆኑ ውጤቱን ቅቡልነት አሳጥቶታል። ብርሃን ባለበት አካባቢ ቫይረሱ በጨረር እድሜው እንደሚያጥር የሚገምቱ አሉና፣ በቁሳቁስ አማካኝነት የመተላለፍ እድሉ ምን ያክል እንደሆነም በተመራማሪዎች ዘንድ እርግጠኛ መሆን አልተቻለም። በአብዛኛው የኮሮና ቫይረስ መተላለፊያ መንገዶች በሳል፣ ንጥሻና ንግግር ወቅት ካፍና አፍንጫ በሚወጡ ፈሳሾች አማካኝነት እንደሆነ ታውቋል። በእርግጥ በአየር ውስጥ ባሉ ብናኞች አማካኝነትም እንደሚተላለፍ ይታወቃል። የአሜሪካ የበሽታዎች ቁጥጥር ማዕከል ደግሞ በብረት ነክና ፕላስቲክ ቁሳቁስ ንክኪም በቫይረሱ እንደሚተላለፍ አስታውቋል። የመተላለፍ እድሉ እንደሌሎች ባይሆንም ቀደም ብሎ በተደረገ የላብራቶሪ ምርመራዎች ቫይረሱ በገንዘብ ኖቶችና በመስታወቶች ከሁለት እስከ ሶስት ቀናት እንዲሁም በፕላስቲክና ባይዝጌ ብረቶች ላይ እስከ 6 ቀናት ድረስ በሕይወት መቆየት መቻሉ ተረጋግጦ ነበር። ሆኖም አሁን ከአውስትራሊያ ብሔራዊ ሳይንስ ኤጀንሲ ከሲኤስአይአርኦ ጥናት የተገኘው መረጃ እንደሚያመለክተው ቫይረሱ እጅግ ጠንካራ ነው ተብሏል። በሞባይል ስልኮች ስክሪን፣ በብርጭቆዎች፣ በፕላስቲክ ውጤቶች፣ በገንዘብ ኖቶች ላይ ባሉ ለስላሳ ተለጣፊዎች ላይ እስከ 28 ቀናት በ20 ዲግሪ ሴንቲግሬድ የሙቀት መጠን ይቆያል። የጉንፋን ቫይረስ በተመሳሳይ ሁኔታዎች ውስጥ ለ17 ቀን ሊቆይ ይችላል። እንደ ሳይንስ ቫዮሎጂ ጆርናል ገለጻ ከሆነ ደግሞ ከኮሮና ቫይረስ ከሞቀታማ አካባቢዎች ይልቅ ቀዝቃዛ አካባቢዎች ላይ ለረጅም ጊዜ መቆየት እንደሚችል የተረጋገጠ ነው። በተለይ እስከ 40 ዲግሪ ሴንቲግሬድ የሙቀት መጠን ባላቸው አካባቢዎች ኮሮና ቫይረስ በ24 ሰዓታት ውስጥ ከቁስ አካላት እንደሚጠፋ ተመላክቷል። እንደ ሳይንስ መጽሔት ከሆነ ቫይረሱ ብዙ ቀዳዳ ባላቸው አልባሳትና ለስላሳ አልባሳት ላይ ረዘም ላለ ጊዜ ሊቆይ የሚችል ቢሆንም ከልብሶች ጋር ያለው ቫይረስ ከ14 ቀናት በኋላ ወደ ሰዎች አይተላለፍም። ይህ ሳቤ በአዲሱ የአውስትራሊያ ግኝት ተቃራኒ ነው ሲል ቢቢሲ ዘግቧል። ዜናው አበቃም። ታርቆ ክንዴ ነኝ። ጤና ይስጥልኝ።